እያንዳንዱ ጩሹ ያሰኘው አልሆን አለኝ ምን ይሻለኛል ሳካለኝ ያላችሁት ነገር በሀገርም ይሁን በተዳርም ይሁን በቤትም ይሁን በደብረትም ይሁን በቤተ መቅደስ በምንም ይሁን አልሆን አለኝ የምትሉት ነገር ጫካ ይለዋል ደመና ይለዋል የእግዚአብሔር ቃል ሲመጣ ጫካውን ይገልጣል ደመናውን ይገልጣል የቃዴስን ብርሃን ያናውጣል ምድረ በዳውን ሴሪዮኖችን እንደምወሳት እጃዝላል ሴሪዮን የሚባሉት ንገራችሁ ሴሪዮኖች ሴሪዮን በኤሎፍራውያን ተራራ ላይ ተፈርቶ የሚኖሩ አማልክት ናቸው በእነሱ ጋር ማለፍ የሚችል የለም ሴሪዮኖች ይባላሉ በእነሱ ጋር ካለፈ ሰው ይቀሰፋል ብሎ ያምናሉ የሚፈሩ አማልክት ሴሪዮን የእግዚአብሔር ቃል ሲመጣ ግን ሴሪዮንን እንደምወሳ ጥቻ ያዘለናቸዋል ክብር ምስጋና ለአምላክ ይሁን ቃሉ ፈውስ ነው ቃሉ መድኃኒት ነው የሚያቅተው የለም ዛሬ እኛ ጣዖት የሆነብን ብዙ ነገር አለ ፍቅሩ ጣዖት ሆኖብን ዛሬ እዚህ ጋር እንደምናደርሽ ነገ እግዚአብሔር በለቀለሽ እንደምን በጣም በጣም ዛሬ በእድሜያየው የምትለው ሰውዬ ዞር ስትል ግን የታባቱ የለም ፍቅሩ ራሱ ጣዖት ነው የእውነት ፍቅር ጠፋ ወይኖች እውነት እየረቀቅን መጣን የድሮ እኮ እናቶቻችን ሲፋቅሩ ከእውነት ነው አሁን ደግሞ ዘመናችን ላይ ግን ፍቅር ፈተና ነው ይህንን ጣዖት እንደ ሴሪዮን ጥጃ አደረጋል እግዚአብሔር ቃሉን ላከ ፈወሳቸው ከመከራ አዳናቸው ካለ በኋላ እግዚአብሔር ቃሉን ሲልክ ድምፁን ሲልክ ደመናውን ይገልጣል ብርሃንን ይሰጣል ጫካውን ይገልጣል ከዚህ በኋላ አስረብ ምድረ በዳውን ይናውጣል ከዛስ በኋላ ሴሪዮንን እንደምወሳ ጥጃ ያዘልላል እነዚ የሚፈሩትም እንደምወሳ ጥጃ ታስታውሳላችሁ ናቡከደነጾር በአብሬ ገብርኤል ብዙ ጊዜ በታሳስ ገብርኤል ይሰበካል ኃይለኛ ማታ ማታ ሰገነቱ ላይ ይወጣ አሁን እንደኔ ኃይለኛ ማለት እንደኔ ገናና ማለት ይሄን ሁሉ ቀጥቅጬ እንደ ሰማት ልጬ ምገዛ ይላል ሁሉ ጊዜ ለሊት ተነስቶ ይሄዳል ይፎክራል አሁን እንደኔ ያውም እግዚአብሔር ልጅ አይጠራም አሁን እንደኔ ሲላንድ ቀን እግዚአብሔር መጣ ሂርተኛ ነው ተኛ እግዚአብሔር ሲቆጣ ኃይለኛ እንቅልፍ ኃይለኛ ህልም መላክ ብቻ ከድንጋይ ተንከባሎ ምስሉ ሲሰብርበት አየ አንድ ወር ሙሉ እንቅልፍ አልተኛም እግዚአብሔር እዚህ ውስጥ ነው የሚሰማ ወዴት ልሂድ ምን አባት ይሻለኛል ስለዚህ ነው ምን ይሻለኛል ያላችሁ በዘመን ካለ ከእንዲህ አይነት ዘመን ግን ይሰማል ምን ይሻለኛል ወዴት ልግባ ካልክ ቃሉ ላይ ቆም በቃሉ ትፈወሳለህ ቃል ነው ይህንን ቃል ሰማይና ምድርን ያጸና ቃል ፀሐይና ጨረቃን ኳክብትን ያጸና ቃል እኔ ትናንትና ስታክሰው ነበር አንድ መቅደስ ላይ ስናገረው ነበር መሬትና ፀሐይ ተሳስበው ነው የሚኖሩት ይላሉ ሲያስተምሩን ልክ ነው ምናልባት እነሱ በእነሱ መንገድ ነው ተሳስበው ይኖራሉ ፀሐይም ወደዚህ እንዳትመጣ መሬትም ወደዛ እንዳትፈነጠ በምህዋር ወይም በዛ በይሩታ እዚህ ውስጥ ብሩ ፕሮፌሽናሎች አላችሁ ታስረዱ ትችላላችሁ ዓለም ፀሐይ ስትዞር ቀናትና ዓመታት ይፈጠራሉ ይገርመኛል እኔ ግን የሚገርመኝ አሁን ይሁን እሺ ይሁን ብለን አቻችሎ ያለ መሪ መሬትን እንድትዞር ያደረገ ፀሐይና ጨረቃ እንዲፈራረቁ ያደረገ ዓመታትን በዓመታት ወራትን በወራት እንዲቆጠሩ ያደረገ ማን ነው? እግዚአብሔር። ማንም ፕሮፌሰር አይደለም። እኛ እዚህ ጋር ፍሬቻ እያሳየን እንጋጫለን ስንል ያደብር የምትሄድ አለም ማን መራት እግዚአብሔር ሴንት አንሰለም የሚባለው ማስረጃ ሲሰጥ እንግዲህ ሳይንስና ፊሎሶፊ አንድ ላይ ነው ቴዎሎጂ ሳይንስና እምነት አንድ ላይ አገናዝበን ምናየው ነው እና አንሰለም የሚባል አይሮፕላን ሲሄድ በአየር ላይ ሲሄድ አይሮፕላኑን እናየዋለን ሹፌሩን ወይም ፓይለቱን ግን አናየውም ዛሬ ያለ ፓይለት ተሰርቷል በርግጥ በዛን ዘመን ላይ ግን ፓይለት ብቻ የሚያንቀሳቅስ አውሮፕላን ስለሆነ ማስረጃውን ሲሰጥ አውሮፕላኑን እናየዋለን ሲነሳ ሲወርድ ሲሄድ ሲሳፈፍ ፍሎት ሲያደርግ እናየዋለን ሹፌሩን ፓይለቱን ግን አናየውም አለ ምን ማለት ፈልጎ ነው ዓለምን ስትዞር እናያታለን ስትንቀሳቀስ እናያታለን ፀሐይ ይወጣል ይገባል ነገር ግን አለ ሹፌሩን አናየውም ፓይለቱን አናየውም ዘር አንድ ሰው አለ አንድ ኃይል አለ እሱም በሰማይ የሚኖር የራሱ ቦታ የራሱ ጊዜ ያለው አገዛዙ የማይመረመር
ምስጋና ለሱ ይሁን። እንደዚህ ሰጣው ከራሳችን ነው የሚነሱት። እነ ዴካርት የተባለ ጀርመናዊ ፍልስፍና ከራሱ ነው የጀመረው ፍልስፍናው። ምንድነው እንዴት ነው ሁለት እግር ሁለት ባይክ ካልቆመ እንዴት ሁለት እግር ኖሮ ይቆም? ባይክ ስትግር ነው ያለት ማለት ብስክሌት ሁለት እግር ነው ያለት አትቆምም። ግን እኛ ስንት እግር ነው ያለን? እንዴት ቆምን? ይሄን ብሎ ነው የተነሳው እሱ። እንዴት ቆምን? ቀይ ቢጫ አረንጓዴ ብለን እንዴት እንለያለን? ከለር አይናችን ውስጥ ማን ፈጠረው ማን ሰካው? እኛው ጋር ስናይ ራሳችንን ስናይ ይሄ ብቻ ለእምነት በቃችን። ትንፋሽ ወደ ውጭ የሚወጣው የሚሞቅ ወደ ውስጥ የሚገባው የሚቀዘቅዝ ማን ሰጠ? ከማን የተዋስ ከእጽዋት ኦክሲጅን H2O የሚባለውን ውሃ ለመፍጠር ሃይድሮጅን ሁለት እጅ ኦክሲጅን አንድ እጅ ብለው እንደው ፕሮፌሽናል ሰዎች ታግዙኛላችሁ። ዜ ውሃ የተባለውን ጠብታ ለመፍጠር አየሩን እያጋጨ ማ የኔና የእናንተ አምላክ በተነግቤ የሚላ ሰዓታት ላይ ያለ አባ ጊዮርጊስ የደረሰ ዚያቁሮ ለማይ ያአድርጎ እንቀላይ ዋይወርዶም ሰማይ ያአድርጎ እንሰማይ ዋይወርዶም ከላይ ምናልባት አባቶች ያስተካክሉኝ። ሰማይ ላይ ያቁሮ አላ ላይ ቫፖሬሽን የምንለው ከባህር ወስዶ ሆኖ የሚያውቅረው ማን ነው? ማን ኃይል ሰጠው? ንገሩኛ፣ ማን ሰጠው ይህንን ኃይል? ያውም እሱ ወጥቶ እንደ አርክቴክተር ወይም እንደ ዲዛይነር ወጥቶ ይሄውን ይሄውን ብሎ አይደለም፣ በቃሉ ቃሉ ያኖራል፣ ቃሉ ይገላል። ጊዜ ለምን ብዙ እንደነበረ ወገኖቼ ስናምን ግማሽ አድርገን አይደለም እናምነው፣ ቃሉን ብለን መውጣት ይገባናል። ተስፋና ህይወት ነው። ጸጋው ቸርነቱ በረከቱ በሁላችን ላይ ይሁን። ቃሌን በአፍ ውስጥ አኖራለሁ። ይሄ ቃል ዛሬ ስንመለከት ወንጌሉ ያየነው አጭር አድርጌ ነው የምነግራችሁ። ክርክር ተነሳ፣ ይገርመኛል። ዝም ብዬ ሳነበው ትናንት ማታ ክርክር ተነሳ። የት ነው የተነሳው? በኢያሪኮ። ማን ተቀምጠዋል? አይነ ስውር። ምን ያደርጋል? ይለምናል። እንዴት ነው አይነ ስውር የሆነው? ከእናቱ ማህፀን ጀምሮ። አስተዋላችሁኝ? ከምን ጀምሮ? እውር ነው። እውር ሲባል እኮ አይኑ በከዲዞ በኋላ በበሽታም ይጠፋል። እውርም ቢሆን ደግሞ አይኑ አለ። ይሄ ሰውዬ ከአፍንጫው በላይ ግንባር ነው፣ ምንም የለው። አይን የተባለ ነገር የለም፣ ለስም አጠራር ከዚህ በላይ ግንባር ነው። አፍንጫው ምን ነው ብላችሁ ቢጀምሩ፣ አይን ነው እዚህ ጋር ቢጀምሩ፣ አፍንጫው ነው አይን። ከእናቱ ማህፀን ጀምሮ እውር። ይሄ ሰው ልክ ነው። ተስፋው የሰው እጅ አይቶ መኖር ስለሆነ በኢያሪኮ መንገድ ተቀምጦ የዳዊት ልጅ ሆይ የዳዊት ልጅ ሆይ ማለት ጀመረ። ይዛለት ለምን ቀድሞ የሚለምነው እግዚአብሔርን እየጠራ አሁን ግን በዚህ ጋር አንድ የብርሃን አምላክ አንድ ትልቅ ጌታ ከሰማይ የተላከ እውነተኛ መድህን ወደዚህ ምድር መጥቷልና እያለ ሲነግሩት ጆሮ ሰማ። ስለዚህ ልመናውን ቀየረና ምን አደረገ? የዳዊት ልጅ ሆይ የዳዊት ልጅ ሆይ ማረኝ። የሚገርመኝ 10,000 ህዝብ ተከትሎት ጌታ የዚህ አንድ ብላቴን ድሃ አይነ ስውር ድምፅ ተሰማው። የእኛን የሚስማን ጌታ ለካ ምን ውስጥ ሆነሽ ሽንኩር ስም ስትከፍ ይዘምር ዝም ብለሽ እግዚአብሔር ምን ያች በቃ ስትዘምር ስትሄድ በመንገድ ስትሄድ ዘምረው ይላል። በልብ ውስጥ እኔ እንደዚህ ነኝ። በመዘመር ቃሉን በመዘመር ለምን ውስጥን እንትን ይላል እግዚአብሔር። በቃ እግዚአብሔር ይባርካል፣ ይባርከን። አሁንም እግዚአብሔር የዳዊት ልጅ ማረኝ ያለው ጋር ከ10,000 ህዝብ አይበልጥም ድምፁ። ግን ማለ መጣ ጌታ በሰሊሆም ታጠብ ሂድና ብሎ ጭቃ ጭቃ ወገብረ ቡረ በምራቁ ይላል። በምራቁ ጭቃ ሰራን ለጠፍ ለጠፍ አለ አይኑ ላይ። በኋላ ተናደዱ ወላጆቹ ሰዎቹ። ምን ይጫወታ በጭቃ ይጻሉ እንደ ይሄ መምህር እያሉት ከእግዚአብሔር ወለደ ጨዋታ ይመስላል። አንዳንድ ነገሮች አይደል አይገባንም። አንዳንድ ነገሮች ጨዋታ ይመስላል። ሂድና በሰሊሆም ታጠብ አለው። አስደምጦለት እሱ ተናግረው ያ ደግሞ ደስ የሚለው አምኖ ጭቃውን እንደያዘ አይነ ስውር እየመራው ሰሊሆም መታጠቢያ ላይ ሄደና ነካ ሲያደርገው ፍንትው አለ። በቃን ፈወሰው ጌታ። ክብር ምስጋና አስካሪ ያለ ሲሆን ጸጋው ቸርነቱ ይብዛልን፣ በረከቱ ከሁላችን ይሁን። ወስብሐት ለእግዚአብሔር ወደ ወላዲቱ ድንግል ወደ መስቀሉ ክቡር። ሰዓት ወርቅ ነው፣ ጊዜ ወርቅ ነው። እቹ ነው ያሉ ካል እንግዲህ ቃሉ ባፋችን ውስጥ እንዲገባልን ባፋችን ውስጥ ህይወት እንድናገኝ እግዚአብሔር ይርዳል። ቃሉ ሲል አንድ ነገር ትዝ አለኝ እና ዝም ብዬ በልቤ ትናንትና ስዘምራት ነበርና እሷን ልበልና ልጨርስ። ጊዜም ካለን አብረን እንዘምራለን። ዝማሬም እወዳለሁኝ እኔ እንደውም ሁሉ ውስጥ የማልገባበት የለም ማለት ነው ነገር
እግዚአብሔር የተመሰገነ ስለ እኔ እስቲ እግዚአብሔርን አመስግንልኛል። በደንብ አመስግንልኝ። ምክንያቱም ዘምረው በዝማሬ ብዙ ሰዎች አልጸኑም፣ ሰብከው ብዙ ሰዎች በስብከት አልጸኑም፣ ቀድሰው ብዙ ሰዎች እንትን አላሉ። ምክንያቱም እንዲያጸናን ያስፈልጋል። የእናንተ እምነት የእናንተ ጸሎት እንዲረዳን ቅዱስ ፈቃድ ይሁንልን። ከፊት ተንበርከክ ያለው ይቅርታ እማጸናለው በይዞ ፕርጨኛ አባቴ አለ ጌታ ባትያቴ አምላኩን በልቦ ቃል የሆነለት ምጉ ባንተ የሚኖር በፈቃድ ልሁን ዳ በምረት ልሁን ዳኝ በምረት አንድ ላይ ተነስተ በሐዘኔም ድራሽ ነሽ በጭንቀቴ በችግሬም ድራሽ ነሽ የአምላክ እናት የጌታዬ እናት ሁላችሁ ሐዘኔም ደራሽ ነሽ በጭንቀትም በችግሬም ደራሽ ነሽ የአምላኬ እናት ድንግል እመቤቴ ወላዲተ ቃል
ወደ ወላዲቱ ድንግል ወደ መስቀሉ ክቡር አሜን።